ስማኝ ዋስፈው ባላለው የለየ ድጅ ቀበሌ የልማት ጣቢያ ኃላፊ ነኝ። ያው ዛሬ እንግዲህ በዋናነት ቀበሌያችን ካሉት ከወረደው ቀበሌዎች በሽምብራ ፖቴንሻል የሆነ ቀበሌ ነው። ግን ይሄን የሽምብራ ፖቴንሻል የሆነ ቀበሌ አርሶ አደሩ በአብዛኛው በባህላዊ መንገድ ነው ሲጠቀም የቆየ። ግን አንዳንዴ አልፎ አልፎ ደግሞ ሞዴል የተባሉ አርሶ አደሮች በዘመናዊ መልኩ ሲጠቀሙ የቆዩበት ሁኔታ አለ። አሁንም እየተጠቀሙ ያለ አለ። ነገር ግን ይሄን የሽምብራ ምርት ለመጨመር የመሬት ለምነትን ለመጨመር እንዲሁም አፈርን ለመጠበቅ ህያው ማዳበሪያ መጠቀም ወደፊት ከሞዴል አርሶ አደሮች ወጥቶ ወደ ሌሎች አርሶ አደሮች መስፋፋት ስላለበት ዛሬ እንደ ምሳሌ ወደ አቶ ታከለ ዳምጤበት ይሄን ተሞክሮ ለማሳየትና ለሌሎች አርሶ አደሮች ለማቅሰም ተሞክሮ ስለምንሰራ ወደ እሱ ቤት እየሄድኩ ስለሆነ ተከተሉኝ። ደናደር ታከለ ዛሮት የደናደሩ እንደምሳናጋሽ ደና ሰነበትክን? ደና ደና ወራደር ደናው ደና ሰነበትክን? ደና ሰንብታችሁ? ደና አመስገን ደና። ሽምብራው ዘር ተጀመረ? አዎ እየተጀመረ ነው። እንግዲህ ደርሳችኋል? ደና ናችሁ? ገና ነው ገና ነው። እንግዲህ እንደው ሳምንት እንደዛ እንግዲህ ይደርሳል። አዎ መቼም እንግዲህ። እሺ አቶ ታከለ እንግዲህ ወቅቱ አሁን የሽምብራ ዘር ወቅት ነው። ሽምብራ እየተዘራ ነው ያለ እና የሽምብራ ዘር ደግሞ በየው ማዳበሪያ ያው ታሽቶ መዘራት አለበት። ከዚህ በፊትም ያው እናንተ ልምድ ያላችሁ ለሌሎች አርሶ አደሮች ማስተማር እንዲሆን ያለህ ልምድ ብታካፍለኝ ፈቃደኛ ነህ? በእውነቱ የእናንተው ትምህርት ፈቃደኛ በመሆኔ ገውተኛ ያለኝ እኔም ወደስተ ግንባሩ አንተም በተመጎበኘትህም በጣም ጥሩ ሰው ነህ። ግብርና የሚባል ይሄ ነው። እና ወደስተ ግንባሩ ደግሞ በማዳበሪያ እኛም እየተጠቀምን ወደስተ ግንባር ከፍተኛ ምርት እናገኛለን ብለን ተሞክሮ እየወሰደ ነው። እንግዲህ እናንተ ማለት ነው እንግዲህ በአስተማራችሁነት ትምህርት በዚህ እየወሰደ ነው። እንግዲህ እንኳን ለእኛ ለሌላውም እናስተምራለን። እንግዲህ እና በጣም ጥሩ ነው ተሞክሮ ጥሩ ነው በጣም። አቶ ታከለ ፍቃደኛ ስለሆንክ ተሞክሮህን ለማካፈል አሁን ህያው ማዳበሪያውና ዘሩን ለማሸት ያቀረብካቸውን ቁሳቁሶች አንድ ባንድ ብታሳየኝ ጥሩ ነው። ቁሳቁሶችን አቅርብ ያለውኝ ያን በጠቅላላ አቅርብ ያለው እና ላሳያችሁ። አሁን ይሄው ጋሽ ዋኘው ይሄው ለብ ያለ ውሃ ይሄው ሽንኳር ይሄው ይሄው ማዳበሪያው ይሄውነት ማሻው የሽንኳር ማንቹ አይቻተኝ የሚታሸው ሽምብራ ደግሞ ይሄው ይሄው የሽምብራው ማሻ ደርጀን ይሄው የሽምብራው ማንጠፋፊያ ጆንጃ ይሄው። እሺ አቶ ታከለ ጥሩ። እንግዲህ እያንዳንዳቸው ማቴሪያል ያው አንድ ባንድ አቅርባ አሳይተኛል። ይሄው ማዳበሪያ አቅርባሃል፣ ይሄው ማንቻም ይሄው አቅርባሃል፣ ስኳርም አቅርባሃል፣ ልብ ያለ ውሃም አቅርባሃል፣ ዘርም አቅርባሃል፣ ማንጣፈፊያ የዘሩም ማንጣፈፊያ ጆንያም አቅርባሃል፣ ለዘሩና ለብባለ ውሃ ማሻ ባልዲ ወይም ጀርዲን አቅርባሃል። በጣም ጥሩ ነው። ይህ ከሆነ እንግዲህ የእያንዳንዳቸውን ጥቅም ልትነግረኝ ትችላለህ? ውሃው ይሄ ሸግ ያለ ውሃ በሽንኳር ለመበጥበጥ በጡጦ ደግሞ ሽምብራውን ደግሞ እንዲያርሰው ለመሆን እንዲሆን ለማለት ነው። ጆንያ የሆነ ለማንጣፈፊያ፣ ጀርደኑ ደግሞ ለመለጎሻ እና ይሄ ለዚህ ያገለግለናል። ይሄ የሽንኳሩ ጥቅም ለሽምብራው ጋር እንዲያያይዘውና እንደገና ማዳበሪያውን እንዲያያይዘው። አቶ ታከለ ጥሩ ነው። እንግዲህ የእያንዳንዳቸውን ጥቅም በጥሩ ሁኔታ ለማሳየት ሞክራል። ከዚህ በተጨማሪ ግን እኔም እንደሞያ አንዳንድ ነገር ልጨምራችሁ። ግን ከዛ በፊት አንተ ተንቆርጥጠ እኔ ከወንበር ቁጭ ብዬ ከምናወራው ተነስተን እናውራ እስኪ ብድግ በል እና ልክ አንተ እንዳሳየኸኝ ያው የውሃው ጥቅም የዚህ ለብ ያለ ውሃ ነው። እንግዲህ በጣም መሞቅ የለበትም። ከሞቀ ህያው ማዳበሪያችንና ዘራችንን ጥቅም እንዲውል ስለማያደርገው ማለት ሊገለው ስለሚችል የፀሐይ ውሃ ወይም ለብ ያለ ውሃ መሆን አለበት ማለት ነው። እና የዚህ ውሃ ዋናው ጥቅሙ ስኳሩን በጥብጦ ዘሩን በማርጠብ ህያው ማዳበሪያው ከዘሩ ጋር እንዲያያዝ ለማድረግ ነው ማለት ነው። ከዛ በተጨማሪ ደግሞ የዚህ የስኳሩ ጥቅም ዋናው የስኳሩ ጥቅም ዘሩንና ህያው ማዳበሪያ እንዲያያዝ ለማድረግ ነው ማለት ነው፣ ወይም እንዲጣበቅ ለማድረግ ነው። ቀጣይ ማንኪያው ደግሞ
ያው የስኳሩ መለኪያ ነው። ስኳሩ ምን ለካበት መመጠኛ ናት ማለት ነው። ከዛ ውጭ ደግሞ ይሄ ጀርዲን ወይም ባልዲ ምንድነው ዘሩንና ሄው ማዳበሪያው ምን ለውስበት ማለት ነው። ዘሩንና ሄው ማዳበሪያው ምን ለውስበት ከዛ ውጭ ደግሞ መጀመሪያ ላይ ለብ ያለውን ውሃንና ዘሩንንም እንትን ስንለውስ ያገለግላል ማለት ነው። ሁለት ጥቅም ነው ያለው። በመጀመሪያ ደረጃ ምን እናደርጋለን ዘሩንና ለብ ያለውን ውሃ ከዚህ ውስጥ አግብተን እንድራጥም እናደርግና ወደ ጆንያን ዘረጋዋለን። ከጆንያ ዘርግተን ትንሽ በንፋስ ከደረቀ በኋላ ደግሞ ህያው ማዳበሪያውንና ዘሩንም እንለውስበታለን ማለት ነው። ይሄ የዚህ ጥቅም ይሄ ነው። ሌላው ደግሞ ጆንያ ነው። ይሄ ጆንያ ደግሞ እንግዲህ ለብ ባለው ውሃ የታሸውን ውሃ ከዚህ ላይ ዘርግተን እንዲጣፈፍ በማድረግና ንፋስ እንዲያገኝ በማድረግ ትንሽ በጣም እርጥበቱ በፀሐይ ሳይደርቅ መዳፋችን ላይ ዘሩን ስናረግ ብዙ ዘር ተያይዞ የሚመጣ ከሆነ እንግዲህ ያ ሰዓት ህያው ማዳበሪያችን ብናሸው ይጣበቅልናል ማለት ነው። እና በዚህ መልኩ ነው መረዳት ያለብን። ሌላው ህያው ማዳበሪያ ነው ዋናው። እንግዲህ የዚህ ህያው ማዳበሪያ ጠቅሞ ያው የሽምብራ ምርታችን ለመጨመር ነው። የዚህ ጥቅም ደግሞ ከዚህ በተጨማሪ ያካባቢ ብክለትን በመቀነስ ያፈር ለምነትን በመጨመር ከሰው ሰራሽ ማዳበሪያ የተሻለ ጥቅም አለው ማለት ነው። ይሄ ነው እንግዲህ አጠቃላይ ያለው ሁኔታ ማለት ነው። እሺ አቶ ታከለ ጥሩ እንግዲህ ስለ ጥቅሙ ያው በደንብ ተነጋግረናል። ቀጣይ እንዴት እንደሚሰራ አሳየኝ። እኔም ደግሞ ስራውን እየገባው አግዛለሁ። እኔም ወደ ስራው ልግባ አንተም እግዘኝ እና ሁሉም እንሰራው። አጥላላይ ስለአለን አሁን ስራው አጥላላይ ስለሚሰራ አሁንም አጥላላይ ነው ያለነ። መረቴ አንዲት ቃዳናተኝ እንደገና አንድ ሌትር ውሃ አቅርቤያለሁ። ስንኳር ደግሞ 3 ማንኪያ አቅርቤያለሁ። ቻታይ ሸግብራለች ውሃይት በጣም አርሞቀችም በጣም ትማላለች። ቻት ወደ ደርጀኑ እየገረበትኳት ናት። ቻታይ ለቃዳ መሬት ይኸው 3 ማንኪያ ሽንኳር እያደረኩ ነው። በልሽ በጥብጣ ይዙ በጣም አሪፍ ጎበዝ። ቴክኖሎጂ ገብቷቸዋል ማለት ነው። በጥብጣ ሳውን ነው ውስጧን የተቋጠረችውን ስኳሩ በል ትገናኝ። በጣም አሪፍ በል እስኪ አምጠው እኔም አንዳንዲ ላግዝ። በቃ ያው ተበጥብጧል ስኳሩ። እሺ ሽምብራችን ወንድ ያራጥበ ወደ ሆ ለመጨመር እንመክራለን። በል አርክ በቃ ና ለጉስ ለጉሶ ወደ እንዲራደው ማለት ነው። በደም በታች ውስጥ ነው እንዲደርሰው በቃ ለው በታች ነው ነው ለጉስ በደም ባርገ ነው በደም ደርሷል። አዎ እንግዲህ አቶ ታከለ ጥሩ ነው አንተም ገብቷል አደረረጉ። እኔ ግን አንዳንድ ሙያዊ የሆኑ ነገሮችን ለመጨመር ያው እንግዲህ ልንለውሰው ያሰብነው ዘር ለአንድ ቃዳ ነው። አንድ ቃዳ ደግሞ 25 ኪሎ ግራም ነው የሚፈጀው። ምክንያቱም ለሄክታር 100 ኪሎ ግራም ስለሆነ እቺ የምንለውሳት ዘር 25 ኪሎ ግራም ናት። እንዲሁም የሚያስፈልገን ውሃ አንድ ጆክ ነው ለሄክታር 4 ጆክ ስለሆነ በተመሳሳይ የሚያስፈልገን የስኳር መጠን ደግሞ 3 ማንኪያ ስኳር ነው። ምክንያቱም ለሄክታር 12 ማንኪያ ስለሚያስፈልግ ማለት ነው። በዚህ መሰረት እንግዲህ ያው ለውሰን ውሃው መርጠብ ደረጃ ላይ ደርሷል። ሆነት ቻሻው ይሆነተኝ ይሄው በእሽው ደግሞ እሺ ይሄው ይሄው
እንደገና ደግሞ ሽምብራችን ደግሞ ይሄው እና እናን ታስፋለን ይሄው አንድ ቦታ ታርዱ ይጣፈጥ ዘርጋ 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 ሳበሱ ባንድ ዘርጋ እሺ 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 ማዳበረው የውነት እንረጉሰው ማሽ ብሮ ይዟል ይሄው አዎ ትክክል አሁን ይሄው በመጃፍ መያዝ ጀምሯል ታግራ ማርኬት እንጀምራለን እንዴ ነው መያዝ ጀምሯል መያዝ ጀምሯል አሁን እንትን በሉ ካንዲ አጣር ካንዲ ቦታ ታርከ ይሄው እንግዲህ ላንድ ካዳ 125 ግራም ናት የለበሱ ነው እይዘና ይሄ ለደሙ ነው ታዲያ አይ አውሽት ጀመረ ይሄው በጣም በኃይል ማጥበቅ የለብንም ደሞ እንዴት እናረጋግጥ ምክንያቱም የዞሩን ቆዳ እንዳንቆር እንዳልቆዶ ማለት ነው በቃ በቀስታ እንዲያረግነ ዞሩ ከሃዩ ማዳበሪው በደም ያዝና ተቆር ድረስ ማሽናልኩኝ ማለት ነው እሺ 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 ይሻው ሻቱ ታከለ ጥሩ እንግዲህ ያው ዘራችን በያው ማዳበሪያ አሽተናል ያው ተቋር ያለ ደረጃ ሲደርስ ደረሰው ተቋሯል ይሄ መጥቆሩ ምልክት የሚያሳየው ደግሞ ዘሩና ያው ማዳበሪያው መገናኘቱን ነው እንግዲህ ከዚህ በተጨማሪ ይሄ ዘር የሚቆየው ለ24 ሰዓት ነው ማደር የለበትም እንደታሸ የበሬ ጥረት እንኳን ቢገጥም በደበይት በሬ ተደበይተ ዘር ተማደር አለብ ማለት ነው ስለዚህ አሁን ይሄን ያለውን ዘራችን ፍርና አርገን በመያዣ ወስደን ከጠላቦታ አስቀምጠን ዘራችን እንዘራለን ማለት ነው ከዛሬ አዳር ውጭ ግን ይሄ ዘር አያገለግልም ስለዚህ ዛሬ የግድ ማለቅ አለበት ማለት ነው እና አሁን ዘራችን መዝራት መጀመር እንችላለን ሾርባ ሾር እየጣነ ነው እያለበት ነው እየሄርነ ነው በጣም ጥሩ ንፋስ ጻይ እንዳያገኘው ወጣ ወጣ ያለችው ነው አፈር ማለበስ ይሄው እንዲያረግነ ነው ጥሩ በል ይሄው ጥሩ ይሆነ በል ይሄው በል በሷ ከመንገድ እዩ አቶ ታከለ እንግዲህ ጥሩ ነው ዛሬ ካንተ ተመክሮ ብዙ ነገር እኔም የወሰድኩት ነገር አለ አንተም ለራስህ የወሰድከው ነገር አለና በጣም ጥሩ ነው ከዚህ በተጨማሪ ደግሞ እንግዲህ ለሌሎች አርሶ አደሮች ማስተላለፍ የምትፈልገው መልእክት ካለ ምክንያቱም ብዙ አርሶ አደሮች ካንተ መማር የሚችሉ ስላሉ በመጨረሻም ብታስተላልፈው መልእክት ካለ ብታስተላልፍ እድሉን ልስጥ ለህብረተሰቡ የማስተላለፈው መልእክት ሁሉ አርሶ አደር ተቀም ተከራለው አቶ ታከለ እንግዲህ ዛሬ ያለበት ሁኔታ ጥሩ ቆይታ ነበርና እንግዲህ አንተም ሌላ ስራ ስላለ እኔም ሌላ ስራ ስላለ ሌሎች አርሶ አደሮች አመሰግናለሁ በጣም ለነበረን ቆይታ ደናው እናመሰግናለን ደናው እሺ እናመሰግናለን የበታች ደግሞ እንድታዩን እንግዲህ በስተ መጨረሻ እንደ ባለውያ ማስተላልፈው መልእክት ሌሎች አርሶ አደሮችም ልክ እንደ ታከለ ሽምብራን በህው ማዳበሪያ አሽተው በመጠቀም ያፈር ለምነታቸው መጨመር እንደሚችሉና እንዲሁም የመሬት አሲዳማነትን ማስቀረት እንደሚችል ከዚህ በተጨማሪ ደግሞ በከፍተኛ ሁኔታ የሽምብራን ምርትና ምርታማነት መጨመር እንደሚቻል ያው ከተጠቀሙ አርሶ አደሮችም እየተጠቀሙ ካሉ ለማየት ተችሏል ስለዚህ ሁሉም አርሶ አደር ይሄን ይሄው ማዳበሪያ ተጠቅሞ ምርትና ምርታማነቱ መጨመር አለበት ከዚህ ጋር አያይዤ መናገርም ፈልገው ደግሞ በተጨማሪ የታሸው ዘር ከ24 ሰዓት ውጭ መቆየት አይችልም
ለዛውን ቀን እንደታሸ በዛውን ቀን ተዘርቶ ማደር አለበት ስለዚህ ከዚህ ላይ ሁሉ ማርሶ አደር ግንዛቤ ወስዶ ጥንቃቄ አድርጎ በዚህ መልኩ መጠቀም እንዳለበት መልክቴን አስተላልፋለሁ እንደ ባለሙያ ሽምብራን በህየው ማደበሪያ አሽተን ወይም ለውሰን በሚጠቀምበት ሰዓት የምንከተላቸው የትግበራ ነጥቦች አንደኛው የትግበራ ነጥባችን ለአንድ ሄክታር የሚበቃ የሽምብራ የዘር መጠናችንን በአራት ሊትር ለብ ባለ ውሃና በ12 ማንኪያ ስኳር ጥላ ስር ላይ በመሆን ማሸት አለብን። ሁለተኛው የትግበራ ነጥባችን በስኳር የታሸውን ዘር ጥላ ስር ላይ በመሆን በኬሻ በመዘርጋት ማንጣፈፍ አለብን። ሶስተኛው የትግበራ ነጥባችን በስኳር የታሸው ዘር ለጥቂት ሰዓት በንፋስ ደረቅ እንዳለ እጃችን መዳፍ ላይ በማድረግ የማጣበቅ ሁኔታውን ካየነ በኋላ በህየው ማዳበሪያው ዘሩ በደንብ እስኪጠቆር ድረስ በጣም ጉልበት ሳንጠቀም ሽፋኑ እንዳይላቀቅ መጠቀም አለብን። አራተኛው የትግበራ ነጥብ ለአንድ ሄክታር መሬት የሽምብራ ለአንድ ሄክታር የሽምብራ ዘር መሬት 500 ግራም ህየው ማዳበሪያ ያስፈልጋል። አምስተኛው የትግበራ ነጥብ የአካባቢ ብክለትን ለመቀነስ የአፈር ለምነትን ለመጨመር ከሰው ሰራሽ ማዳበሪያ ይልቅ ህየው ማዳበሪያ መጠቀም የተሻለ ነው። ስድስተኛው የትግበራ ነጥባችን በህየው ማዳበሪያው የተለወሰውን ዘር አንደኛው ሰው በመስመር ሲዘራ ሌላኛው ሰው ደግሞ እየተከተለ ዘሩን በአፈር ማልበስ አለበት። ምክንያቱም ህየው ማዳበሪያው የተሰራው ህይወት ካለው ነገር ስለሆነ በቀላሉ በፀሐይ ብርሃን ሊጎዳ ስለሚችልና ህይወቱን ሊያጣ ስለሚችል እንዲሁም ከ24 ሰዓት ውጭ መቆየ ስለማይችል ከዚህ ላይ ጥንቃቄ አድርገን ብንዘራ የተሻለ ነው።